አቶ ኪሮስ አስፋው በትግራይ ክልል አብይ አዲ ከተማ ነዋሪ ናቸው። እሳቸው በከተማዋ በሚገኝ አንድ የመንግስት ጤና ጣቢያ በክሊኒካል ነርሲንግ ሙያ ለህዝባቸው አገልግሎት እየሰጡ ይገኛሉ። የዛሬ 13 ዓመት የቦንድ ግዥ ሀገራዊ ጥሪ ሲቀርብላቸው በወቅቱ ከሚከፈላቸው ደሞዝ ሳይሰስቱ ነበር። የአንድ ወር ደሞዛቸውን ለታላቁ የህዳሴ ግድብ ግንባታ አሻራቸውን አሃዱ ብለው ያኖሩት። የመጀመሪያው አባይ ሲገደብ ሲባል ሁሉ መንግስት ሰራተኛ የአንድ ደሞዝ በአንድ አመት የሚከፈል ተብሎ ተወስነ ነበር። እኔ ደግሞ እዛ የአንድ ወር ደሞዝ ለአንድ አመት ብዬ ወስኝ ነበር። የመጀመሪያው ፕሮጀክቱ ግንባታ አመታት አካባቢ የግድቡ ግንባታ ሂደት ለመጎብኘት ግብዣ ቀርቦላቸው ግድቡን የሚገኝበት ቦታና ሁኔታ በአይን ለማየት በቃው ያሉት አቶ ኪሮስ ያኔ ነበር እስከዛሬ የዘለቀው ውሳኔ ለመወሰን ቻልኩ የሚሉት። ከሁለት አመት በኋላ ግን አባይ ሄጄ ነበር። አባይ ወንዝ አባይ ሲሄደው ሳየው በጣም ትልቅ ሆኖ በቀላሉ የማይሰራ መሆኑን ካየሁ በኋላ ግን አባይ እስከሚጨረሽ ብዬ ደግሞ ወሰንኩት። አባይ እስከሚጨረሽ ግማሽ ደግሞ ብዬ በፊት 4000 ነበር፣ 2000 ለአባይ 2000 ለኔ ማለት ነው። ኑሮ ደግሞ ይበቃኛል። ምክንያቱ ከኔ በታች ያሉ ሰራተኛ በአንድ ሺህ የሚሆናለሁ በሁለት ሺህ የሚሆን ሰራተኛ አሉ። ስለዚህ እዛ ይቻላል ብዬ ነው ለዛ የገባሁት። ሀገር በጋራ ለዘላቂ እድገት የወጠነችውን ግብ ለማድረስ የህዝብ ተሳትፎ ወሳኝነት አለው። የህዳሴ ግድብ አይነቱ ታላላቅ ፕሮጀክት ያኔ እንደጀመርነው እንጨርሰዋለን በሚል መርህ የጀመረው ህዝብን በመተማመን ነበር። ልክ እንደ አቶ ኪሮስ ያሉትን ደግሞ ከተሳትፎ በዘለለ ሌሎችን ለማነቃቃት ይሆናሉ። ምክንያቱም በወር ማለት ነው እየሰጠሁት እስከ አሁን 102 ቦንድ ገዝቻለሁ። ኢትዮጵያ በህዝቦቿ ድጋፍ በመሪዎቿ ብርታት የህዳሴ ግድብን ላለፉት 13 ዓመታት በተጠናከረ መንፈስና ትብብር በመገንባት ላይ ትገኛለች። ህዝብ ከመንግስት ጋር በማበር ቀድሞ የነበሩትን ሴራና ጥልፍልፎች በተሰናሰለ ጥምረት በመበጣጠስ ዛሬ ላለበት የመቋጫ ምዕራፍ ላይ ደርሷል። ይህ እንደ ህዝብ የሚያኮራ እንደ ሀገር ደግሞ ተስፋ የሚሰጥ ለተተኪው ትውልድ ብሩህ ተስፋ የሚፈነጥቅ ነው። ከሰሞኑም አቶ ኪሮስ የታላቁ የህዳሴ ግድብ ፕሮጀክት የማጠናቀቂያ ምዕራፍ ለመጎብኘት በስፍራው ተገኝተው በአይናቸው ያዩትን እንዲመሰክራሉ። ታላቅ ስራ ነው የተሰራ እና በፊትና አሁን የተሰራ በጣም ልዩነት ነው አለው። አሁን እኮ ውጤት ተገኝተዋል። ሁለት ተርባይን መብራት እየሰጠ ነው። ሁለቱ ደግሞ እዚህ ከሁለት ሳምንት በኋላ ይጀመራል። ሌሎቹ ደግሞ እንዳዘ ነው። ጠቅላላ 13 አለ። ስለዚህ ለነዚሁ ስራ የሚሰሩ ያሉ ሰራተኞች ቀን ለሌት የሚሰሩ ሰዎች እዛ አይተናል። ጥሩ ነው። ሌላ ደግሞ በጃልባ ይባላል አንድ 20 ኪሎ ሜትር ማህል ሂደናል። እዛ ደግሞ አሳይ ማውጡት ነው፣ አሳ ያወጥ ነው። እዛ ደግሞ ጥሩ ስራ አንድ ልማት ነው። ሌሎች ደግሞ ለቀጣይ ብዙ ነው። ብዙ ደሴት አሉ እዛ መሀል ደሴት በጃልባ ነው የምትገባው። እዛ ሆኖ ደግሞ ለቱሪዝም ይሁን ሌላ መስሪያ ይሁን መስራት ይቻላል እና አባይ በጣም ልዩነት ነው ያለው። ከበርካታ የኑሮ ትንቅንቅ እንዲሁም ተስፋ አስቆራጭ አስተያየቶች በኋላ ዛሬን በማየታቸው የግድቡ ግንባታም ሂደት በመጎብኘታቸው ተስፋቸው መለምለሙን የገለጹት አቶ ኪሮስ ለዚህ ሁሉ ሽልማቱ ምን ቢሆን ይመርጣሉ ብለንም ጠይቀናቸው ነበር። የምትሰጠው ምን ታገኛለህ? ምን ትሸለማለህ? ምን ታገኛለህ የሚል አለ። ግን ከገንዘቡ በላይ ከንብረቱ በላይ የማህል የኔ አባይ መጨረሻው ትልቅ ሽልማት ነው። በቃ ከዚህ የበለጠ ሽልማት የለም። በቃ ስለዚህ አባይ ስላየሁት ሄጄ ማየቴ አንድ ሽልማት ስለሆነ እኔ ደግሞ በጣም ደስተኛ ነኝ። ደስ ብሎኛል ነው የመጣሁት። ሀገር የትውልድ ቅብብሎች ናት። ሀገር በህዝብ የተባበረ ክንድ ትቀጥላለች። ትውልድ ሲያልፍ ደግሞ ትውልድ ይተካል። በዚህ ሁሉ ግን የህዝብ አሻራ ለትውልድ ቅብብሎች የሚዘልቅ ነው። የአምስት ልጆች አባት የሆኑት አቶ ኪሮስም ይህንኑ ሀሳብ ያጠናክራሉ። አባይ እዛ የክልል ብቻ አይደለም። አካል አባይ የኢትዮጵያ ህዝብ ግድብ ነው፣ የኢትዮጵያ ሀብት ነው። ህዳሴው ለዛ ብቻ ሳይሆን ለኢትዮጵያ ሙሉ መብራት ነው፣ ለኢትዮጵያ ሙሉ ልማት ነው እና ለቀጣይ ትውልድ ደግሞ ከዚህ ተሞክሮ ከዚህ ደግሞ ተጠቃሚ ስለሆነ ይህን በፊት እኮ ነበር የሆነ ቃል አባይ ግንበኛው እኛ ነው፣ ሰራተኛው እኛ ነው፣ ጠባቂዎት እኛ ነው፣ ፋይናንስም እኛ ነው የሚል ነበር ጥሩ ቃል የሆነ እዛ በዛ ደግሞ ተሰርተዋል። እንደዚህ ሆነዋል። ፋይናንሱ የህዝቡ ጣት አሻራ ማቀመጥ ነው።
ጥበቃው እስካሁን የተጠበቀ ነው ያለው እንደዛ ነው አንድ የሆነ መልእክት ግን አለ ትልቅ መልእክት ምን መሰለ እንደጀመርነው እንጨርሻለን የሚል አንድ ጥሩ የሆነ ቃል ነበር ተጀምሮ አሁን ግን ተጨርሻዋል ታላቁ የህዳሴ ግድብ በቅርቡ የሚጠናቀቅ ይሆናል በነገው ዕለትም የግድቡ ግንባታ 13ኛ አመቱን በህብረት ችለናል በሚል መሪ ቃል ይከበራል ግድቡ ተጠናቆ በሚፈለገው ልክ አገልግሎት እንዲሰጥም ዛሬም የህዝብ ተሳትፎ ወሳኝነት አለው ያቶ ኪሮስም እንዲሁ